ምገርብ ቃል ገብቼ ነበር ደሞ በየአመቱ አልበም ለቃለሁ ብዬ ሪጌ በሐሳብ ነው የገዛኝ ሁሉም አርቲስት አንድ ላይ መስራት አለበት ሐሳብ ነው መስፈው ግጥም አይደል አንድ አይነት ሐሳብ አልጻፈም ብዙ አመት ክለብ ተጫውቻለሁ እና የሚያምርብህንም ታቃለ በዛው መንገድ እንግሊዝኛ አልበም ሊሆን ይችላል ምሰራው ነው ኢንተርናሽናል አርቲስት ሙን በጊዜ ደረሰ ይመስለኛል ዋይ ያ ዮሐና ነኝ በዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ ተከታተሉ ዮሐና በጣም አመሰግናለሁ እንግዳይ ስለሆንክ በጣም አመሰግናለሁ እኔም አክብረ ስለጠራኝ እንኳን ደህና መጣ አመሰግናለሁ በሁለተኛ አልበም እረፍት ነው የተገናኘ ነው አልበም ሰርፕራይዝ ይሆናል ገጽ ላይ ሲመለከት ሌሎችም ሲቀባበሉት ሰርፕራይዝ ነው ወይም ደግሞ ድንገት የሆነ ነው በሚል ሲቀባበሉት ነበርና እንዴት አሰብከው ብዙ ሰዎች ብዙ የሚከተሉኝ ሰዎች ሶሻል ሚዲያም ላይ እናም ብዙ የሚከተሉኝ ፋኖች ከባ እና ለነሱ ነው ሰርፕራይዙ መጀመሪያው ነው ምን መሰለ ብዙ አልበሜ ሊወጣ ነው አልበሜ ሊወጣ ነው አልበሜ ሊወጣ ነው ይያልኩ ብዙ ፕሮሞሽን መስራት አልፈለኩም አንደኛ ነገር ቀድሞም እንዲሰሙ እስከዛሬ ተከተሉኝ ሰዎች እስከዛሬ ለሰጡኝ ፍቅሬን መስጠቴ ነው መልሼ ሶ ለማንም ሳልናገር ቀድሜ ሰጥቻቸዋለሁ እናንተ ፕሮሞት አርጉት ብዬ ለነሱ ለቀቅኩት ሰርፕራይዝ አልበም ሰርቷል ሚገር 10 ሙዚቃን ያክል ነገር ሰርፕራይዝ ሲደረግ ሰው ይደነግጣል ማለት አልተለመደም አዎ እሱ ነው አላማው ሰርፕራይዝ እናርጋ አዲስ መንገድ መሞከር ጥሩ ነው እንድታዩት ነው መንገድ የመጀመሪያ አልበምን ሳንጠግበው ነው ሁለተኛው የመጣብን የሚሉ የሙዚቃ አፍቃሪዎች አይጠፉም ብዬ አስባለሁ ምክንያቱም በጣም አጭር ነው ሁለት አመት አካባቢ ነው የመጀመሪያ አልበምና እንዲህ አይነት ሐሳብ አላገኘህም አው ግን እኔ ደሞ የሚገርብ ቃል ገብቼ ነበር ደሞ በየአመቱ አልበም ለቃለሁ ብዬ እኔ ላይፍስታይል ነው በቃ እንደዛ ነው ኑሮ ሁሌ ስቱዲዮ ውስጥ ነኝ ስለዚህ ሁሌ ስቱዲዮ ውስጥ ነኝ እየሰራልኝ ማውን ዲጄ ሚላ አብረን ነው ምን ኖሮ ኦልሞስት ስለዚህ ለኔ ቀላል ነበር እሱ አልነበረም ችግሩ ደሞ በመሃል የነበረው ኮሮናው ምናምኑ ሌላ ነገር በቃ የነበረው ሲቹዌሽን ነው እንጂ እንደም ያዘገየው ብዙ ሙዚቃ የማምረት ችግር የለብን ብዙ ሙዚቃዎች አሉን ገና ከፈለግን አልበም አርገን እናወጣቸው ስለዚህ አሁን ሶስተኛውም ሊመጣ ይችላል ሰርፕራይዝ ላደርግ ይችላል ፎሎ አርግ አይ እንዲምርታ ማሰብ ያስፈልጋል በነገር ላይ አዎ እነሱ ነው እነሱ ሙዚቃ ያመረትክ ነው አይ ጥሩ እየተሰማ ያለ ይመስለኛል አዲሱ አልበም እረፍት ለምን አልከው በዚህ ሁለት አመት ውስጥ ካልበም በኋላ ቱር አድርጌያለሁ በዚያ ጋጣሚ አመሰግናለሁ በጣም ሙሉ ኢትዮጵያ ማለት ይችላል ቱር አድርጌያለሁ ሁሉም ለሰጡኝ ፍቅር አልበም መስራት ሁኔታ ውስጥ ይያለን አልበም ለለቀ ነው አከባቢ ይያልኩኝ እንዴት ነው በዚህ ጊዜ አልበም ምትለቀው አሁን ያለ ኢትዮጵያም ያለችበት ሁኔታ ያወቅክ ምናምን እንዴት ነው አልበም ምትለቀው ሚሉ ወገኖች ነበሩ ግን at same time ደግሞ እረፍት ስጠንጂ ከዚህ ካለው ነገር አምሮአችንን ትንሽ ምናዝናና በት ሪላክስ እናረግበት አዲስ ሙዚቃ አስጠን እንጂ አውጣን ከዚህ ሚሉም ደሞ ነበሩ ፋኖች ስለዚህ እኔ እረፍት መስጠቱን መረጥኩኝ ማለት ነው እኔ ሙዚቀኛ ነኝ አሁን ያለው ሲቹዌሽን ኦፍ ኮርስ እንደማንኛውም ሰውም እንደ ኢትዮጵያዊም ፊልም ማረገው ነገር ነው ግን ደሞ ሙዚቀኛ ነኝ እንደ አርቲስት ማንኛውም ኢትዮጵያዊ እንደሚያረገው በጣም መልካም ምኞት አለኝ እንደሚጸልዩት ጸልያለሁ እንደሚያስቡት አስባለሁ ግን እንደ አርቲስት ደሞ ስራይ ነው ገባ ስለዚህ በኔ በስራዬ መስጠት ያለብኝ እረፍት ነው መስጠት የምችለው አትሊስት እኔን ሙዚቃ ስሰማ 40 ደቂቃ እረፍት ትወስዳለ ካለው ማሳብ እረፍት እንዲወስዱ ነው ሬጌ የሙዚቃ ፈርጅ ላይ ከመጡ የሙዚቃ ተጫዋቾች መሃል አንዱ ነው በርግጥ አንተ ሬጌ ላይ ብቻ ተጣጣረም አፍሮቢት የመሰሉ ስራዎችም አሉ ለሬጌ የምታደላ ግን ይመስለኛል ለዚህ እየሳሰለውና እንዴት ተዋወቃችሁ ከሬጌ የሙዚቃ ፈርጅ ጋር ሬጌ በሐሳብ ነው የገዛኝ ብዙ ሐሳቦች ያነሳ ሬጌ ነው ወደ ሙዚቃ የመጣኝ ማለት ይችላል ሙዚቀኛም ሰው መጀመሪያ ሬጌ አድማጭ በጣም ከባድ የሬጌ አድማጭ ከመሆን ነው ወደ ሙዚቀኝነትም በቃሉ ወስኝ የመጣሁት ያው ከልጅነቴ እንዳልኩ ሙዚቃ ወድም ግን ብዙ ያገር ውስጥ ሬጌ ሙዚቃዎች አልነበሩም ልጅ ነው ጆኒ ራጋ እዩ ሲመጡ ነው ከዛ በቃ እንዴ ይቻላል ማለት ነው ደሚለው እና እንደውም ወደ ሙዚቃ መጣኝ ሬጌ ነውና ሬጌ አሸነፈኝ እንዳልኩ ሐሳቦቹ የሚያነሷቸው የሙዚቃ ሬጌ ሙዚቃዎች ኢቭን ኢትዮጵያ ውስጥ ራሱ ልብ ብለህ ካየህ ብዙ አልበሞች ሲወጡ አንድ ወይ ሁለት ሬጌ ብቻ ትራክ ያላቸው ሬጌ
ዘፈኖች እስቲ ሬጌ ዘፈኖቹን ስማቸው። ሁሉም ስለ ሰላም ወይ ስለ ፍቅር የሚያወራ ዘፈን ነው የሚሰሩት በሬጌ እና እሱ ተጽኖ ነው እኔን የሚያሸነፈኝ። ቀረፍት አልበም ላይ አብሮ በመስራት በመጣመር ደረጃ ሄዋን ከዛ ደግሞ ካስማሰ ፓምፍሎ አንድ ላይ ሰርታችኋል። እንዴት አሰብከው? ማለት አንዳንዴ ቀና ልብ ብቻ ሳይሆን ለሙዚቃ ማሰብም ጭምር ይመስለኛል። ምክንያቱም ሁለት ቀለሞች ስለሆነ ምን ሰማው ደስ ይላል። ቀናነት የልብ መከፈት ከየት መነጨ? ሙዚቃን ከሞዴል ጀምራል አንተ እንዳልከው። ከዛ ውጪ ደግሞ ሁሉም አርቲስት አንድ ላይ መስራት አለበት። አንደኛ ነገር እንደ ሙዚቃም ያድጋል ሙዚቃው የተለያየ አይነት ቲምበር ስትሰማ። አሁን ቀድም ካወራው ጋር ነው። ለምሳሌ እኔ አልበም ላይ ረዘም ያሉ ዘፈኖች 4 ደቂቃ ከመናምን የሁለት ሰው ዘፈን ሁለት ሰው ያለበት ሲሆን ነው አይሰለችም ስትሰማው። ማስተላለፍ ያለብህን መልእክት በሁለት አይነት ቀለም በሁለት አይነት ፋን ቤዝ ታስተላልፋለህ። ከዛ አንግል ራሱ መሆን ያለበት ነገር ነው። ያናርሻም ብሎ ስትሄደውን አሁን ነው ይለኛል ስሙልኝ ቀልዱን። ያናርሻም ብሎ ስትሄደውን አሁን ነው ይለኛል ስሙልኝ ቀልዱን። እኔ ከሁሉም አርቲስት ጋር በጣም አሪፍ ግንኙነት አለኝ። እስካሁን በሁለት አልበም ውስጥ ከስድስት አርቲስት ጋር ፊቸሪንግ ሰርቻለሁ። በቃ እኔ እንደ ባህል መከተለው ነገር ነው ሞደው ነገር ስለሆነ ነው። ከዛ ይመስለኛል በጣም ጥሩ ቀና ምላሽ ነው የሰጠኝ። አመሰግናቸዋለሁ በዚህ አጋጣሚ ሶስቱንም ሄዋንንም ፓምፋሎንንም ካስማሰንም። አሪፍ አሪፍ ትራኮች ደግሞ ሆኖ ይስራ ይሰራው። እዚህ አልበም ላይ ከካስማሰ ጋር የሰራችሁት ሙዚቃ ነው። የካስማሰ አዘፋፈን ንግግር ነው እና ንግግር በዜማ በጣም ቆንጆ ሆኖ እንዴት አሰብከው? ካንተ አዛዜም ካንተ ደግሞ የሬጌ ቀለም የአፍሮቢት የዳንሶል አጫዋወት ጋር ካስማሰን ለማጣመር ለመስራት መወሰን ድፍረትም ስጋትም አልነበረው? መጀመሪያ አንድ አርቲስት ከአንድ የሙዚቃ ስልት በላይ ይሆናል ራሱን ሰርቶ ሲጨርስ አርቲስቱ። ልክ እንደዛ ነው እኔ ራሴን ማየው መጀመሪያ። ለዛ ነው አፍሮቢት ውስጥም ዮሐናን ታገኘዋል፣ ሩት ሬጌ ውስጥም ዮሐናን ታገኘዋል። የትኛው ሙዚቃ ስልት ውስጥ አለ ራሴን ሰርቼ ጨርስኩ አርቲስት ነኝ ብዬ አስባለሁ። አለቅም ቀለሜን ማለት ነው። ካስማሰንም ልክ እንደዛ ነው ማየው። ጨርሷል በቃ። አሁን ይሄንን ብንሰጠው ያስቸግረናል፣ ይሄንን ብንሰጠው ያስቸግረን ምን ነው አርቲስት ደረጃ ላይ አይደለም ያሉት። አይ ፓምፋሉንም ብዙ አርቲስቶች እንደዛ አሉ ኢትዮጵያ ውስጥ ከዛ ደረጃ በላይ ሁሉንም መስራት የሚችሉ ቀለማቸውን ሳይለቁ። ከዛ መሃል ነው የምናየው ካስማሰንም እኛ እና ደግሞ በጣም የኛ ጀነሬሽን አርቲስት ነው። ፍሬንድም ነን። ለመግባባትም ጊዜ የሚፈጅብን ሰዎች አይደለን። ቶሎ ነው እንደውም የሰራ ነው የሚገርመው። እዚህ ቀና ልብ አልኩኝ ማለት እሱ የኔን ወስዶ ነው እስኪ እምቢ እምቢ ያለው ካስማሰን። እርዝ በርስ መከባበር የእሱን ስታይል አክብሬ እኔ ሪኮግኒሽን መስጠት እሱም የኔን ስታይል እንደዛ ሪኮግኒሽን እንደመስጠት በዛውም ደግሞ ለአድማጮች ደግሞ በጣም የተለየ ስሜት ለመስጠት ካስማሰ ቢለው ይሄን እንደዚህ ነበር የሚለው እኔ ብለው ደስ የሚል ስሜት ለመፍጠር። ዜማ አንተነ ፕሮዲስ ያደረግከው አንተነ ቅንብር ብቻ ሲቀር እና ይሄ የስራ ጥራት ላይ ተጽዕኖ የለውም? እንዴት መሰለህ፣ ያው ፕሮዲውሰር ማለት ሙዚቃውን የሚሰራ ሰው አይደለም። አልበሙን ፕሮዲውሰር ያደረኩት እኔ ነኝ ማለት ያው እኔ ነኝ ራሴን ፕሮዲውሰር ያደረኩት። ትልቅ የገንዘቡን ፕሮዲውስ ለማድረግ እንትና እንትና እንደዚህ አድርግልኝ፣ ቤዚስቱ እንትና ይሁን እንትና እንትን ይሁን ብሎ ይሄ ኮኦርዲኔት አድርጎ ፈንድ አድርጎ ፕሮዲውስ የማድረጉን ነው። ሙዚቃ ቅንብሩን፣ ሚክሲንጉ፣ ማስተሪንጉን ደግሞ ዲጄ ሚላን የሰራው። እኔ ይሄ ነገር ችግር አለው ብዬ አላስብም። እንዳልኩ አሁን በእኔ ስልት ብዙ አመት ፈጅቻለሁ። ገባ ከመሬት ተነስቼ እኔ ብቻ ሁሉንም ልስራ ብዬ አይደለም። ለምሳሌ ሙዚቃን ለማወቅ ዜማ መስራትን ለማወቅ ጃዛን በአፍሪካን ጃዝ ስኩል ስኮላር አግኝቼ ጊታር ተምሬያለሁ። ግጥምን ለማወቅ ብዙ አመት እንዳልኩ በሰንበት ትምህርት ቤትም በትምህርት ቤትም ብዙ ነገር አዳብሬያለሁ። ስለዚህ ለእኔ አይነት ስታይል ከእኔ የተሻለ ማን ይሰጠኛል ከሚል ነው። ማንም የለም ከእኔ በላይ እያልኩ ሳይሆን እኔ ለምፈልገው አገላለጽ እኔ ለምፈልገው እንደ ዮሐና በቅቻለሁ ለዮሐና ለመጻፍ ብዬ ስለማስብ ነው ለራሴ የምጽፈው። ከመሬት ተነስቼ አይደለም ልልክም። ስለዚህ ምንም የጥራት ችግር አይኖረም። እንዲሁም ዩኒክ ያደረገኝ እሱ ይመስለኛል። ራሴ የራሴ የዜማ አካሄዶች አሉኝ፣ የራሴ የግጥም አጻጻፎች አሉኝ። ቃላት ላይ ይሄ ወርድ ፕሌይ የምንለው አለ። ቃላትን አንድን ቃል ዜማ ማድረግ አንድን ቃል ብቻ ምናምን የሆኑ ቴክኒክ። የሙዚቃ ፈርጆች የሚጠቅሷቸው ሀሳቦች ቀደም ሲልም ስናወራበት ነበር፣ ተስፋን እንደዚሁም ደግሞ ፍቅርን አንድነትን ጥሩ አድርገው ነው የሚገልጹት እና ሙሉ ግጥምና ዜማ አንተ ነው የሰራኸው። በተለይ የግጥም መነሻዎችን ብናነሳ ደስ ይለኛል። የአንተ የግጥም መነሻ ከየት ይቀዳል? ምን መሰለህ፣ አሁን እኔም ለየት የሚያደርገው የማስበው አጻጻፍ ስልትም እኔ መጀመሪያ ሀሳብ ነው የምጽፈው፣ ግጥም አይደል። ሀሳቡን መጀመሪያ ማለት የምፈልገውን ሀሳብ በደንብ እስከ መጨረሻ አድምቼ ነው የሚባለው በዛ ደረጃ አስበዋለሁ። ምንድን ነው የምለው ና ብሎ ዳን በምን መልክ ነው የምገልጸው? ለምሳሌ ሰውን መፈረጅ አልፈልግም፣ ራሴ ነኝ ካራክተሮቹ መሆን ይፈልግም። ና ብሎ ዳ ያለው ሰውዬ ራሴ እንደሆን ይፈልጋል ምናም እንደዚህ። ስለዚህ ዲፕሊ በደንብ እያሰብኩኝ ወደ እኔ ምንድን ነው ምን በማድረጉ ምን ሆነ እንደዚህ እያልኩ በደንብ አስብና ሀሳቡን ነው የምጨርሰው። ከዛ ዜማውን ነው የምሰራው።
ከዛ በኋላ ነው ይሄን ሐሳብ የሚገልጹልኝ ቃላትን የመረጥኩ ዜማው ላይ ማስቀበው ማለት ነው። ስለዚህ ስለ ግጥም ብቻ በማሰብ አይደለም ግጥሙን ትልቅ ማረግ ይቻላል። ሐሳቡ መጀመሪያ በደንብ መታሰብ አለበት። ሐሳብ ራሱን ይቻለ ሐሳብ ስለሆነ ማለት ነው ከባ እና ለዛ ነው የመጀመሪያ ሐሳቡን። ስለዚህ አንድ አይነት ሐሳብ አለ የሙዚቃ ቀናባሪ ጋር ነው የሰራው ይሄንን አልበም። ቆንጆ ድምጽ የሰማን ይመስለኛል እንግዲህ አድማጮች ደግሞ ሲያደምጡት በርግጥ ይፈርዳሉ። አሁን ይሄንን አልበም ስሰማ ያንተን ድምጽ እናደምጣለን። ከዛ ደግሞ ለሙዚቃ አቀናብሩና በሙዚቃ ደረጃ አቀናባሪው የተጠቀመባቸው የተለያዩ ውበቶች እና ደግሞ ሙዚቃ እንድናጣጥም የተዋችሁልን አንዳንድ ክፍተቶች አሉ። አስባችሁበት እንደሆነ ተስፋ አድርጋለሁኝና ስለሱ ነገር ብናነሳ ደስ ይለኛል። እንዳልኩ አፍሪካን ጃዝ ስኩል ተምሬያለሁ ሙዚቃና ስፔስ ኢዝ ኤ ሙዚክ የሚባል ኮንሰፕት ሙዚቃ ላይ መጥቶ የዘፋኙ ለምሳሌ ሜሎዲ የሚያቆመው ዝም ብሎ ትንሽ ስፔስ የሚሰጠው ቦታ እሱም ሙዚቃ ነው ይባላል ማለት ነው። ስለዚህ አሁን ሰርቷል ማለት ነው እንግዲህ አንተም ጋር ሰርቷል ሆን ብለን ያረግ ነው ስፔስ ለሚያስፈልገው ማለት ነው። በጣም ጎበዝ ገና በጣም ታናሽ ልጅ ነው በነገር ላይ ታናሽ ወንድሜ ይበለው አብረን ረጅም ጊዜ ነው የኖር በጣም ብዙ ፊውቸር የሚጠብቀው ልጅ ነው። በጣም ጎበዝ ሙዚቀኛ ነው። እንዴ በጣም ያቀናባሪው ስራ በጣም ቀላል አይደለም። አንድ አልበም ላይ ተመሳሳይ እንዳይሆኑ የሙዚቃው ሳውንዶች እና ብዙ ነገር ይጨነቃል እንደማለት ልክ እኔ ግጥሞቹ እንዳይመሳሰሉ ዜማዎቹ እንዳይመሳሰሉ እንደምጨነቀው እሱም ደግሞ በራሱ መንገድ ብዙም ይጨነቀው ጭንቀታል። እኔም የሚላን ሳውንድ እኔም አምኜ ነው መጀመሪያ ስመጣ እሱ ጋር ዋሽንግተን ተጠቅማቸዋል ብዙ የለመደን አይመስለኝም አይደለ በተለይ እንዲቀልጥ ያሉ ዘመናዊ ሙዚቃዎች ላይ ሬጌ ላይ እንዴት አሰባችሁት ማለት ያስፈልገናል የኛ ሀገር ባህላዊ ሙዚቃዎች የራሳቸው የሆነ ውበትም አላቸው ከዘመናዊዎቹ ጋር ሲጣመሩና እኔ እንደውም በዚህ ያምሉን አደንቃለሁ ይተቀማል ክራር እንዴት ላይ ስራችንና እንዴት አሰባችሁት ያው እኛም እናስበው ነገር ነው እንደውም በእናስበው ደረጃ አልተጠቀምንም ብለን ነው እናስበው ሁለት ሙዚቃዎች ላይ አንድ ሶስት ሙዚቃዎች ላይ ዋሽንግተን አለ የመጀመሪያው ሙዚቃው አልበምም ላይ አንድ አራት ሙዚቃዎች ላይ ማሲንቆም ጭምር ነበር። በጣም ልክ ነህ። አንደኛ ነገር በጣም ናቹራል ናቸው እኮ የኢትዮጵያ ሙዚቃ መሳሪያዎች ስልክ ከኔቸርም ጋር ከቆዳ ነው የሚሰሩት ምናምን ዋሽንግተን ከቀርካ ምናምን ሌላ አይነት ፍልስፍና አለ እዛ ውስጥ ጠልቄ መግባት ባልፈልግም ከተፈጥሮ ጋር ያላቸው ግንኙነት ለልባችን ለጆሮአችን ለሁሉም ቅርብ እንዲሆኑ ያረጋቸዋል መሳሪያዎቹ። ግን ባጭሩ ለምፈልገው እንደውም ገና ከዚህ በሚቀጥሉት ስራዎች ገና በደንብ እንጠቀማቸዋለን ይያስባል። ዮሐና በሙዚቃ ውስጥ አንዳንድ ድምጽ አይኖች ላይ የሚያምሩ ቃላቶች አሉ አይደለ? ሲጫወቷቸው የሚያምርባቸው ለምሳሌ አንተ ላይ የለፊደሎች ያምራሉ ብለውሃል። ላ ላ ላ ላ ላ ነው ዘንድ አያምርብኝ ያለው ዘገለ ስለዚህ ብዙና ስለሱ ቀለሞች ኮላነሳ ነበር። አሁን አንድ በደንብ እንድናውቅ ያደረገው ይሄ ዋ ምትላው በስርዓት አላልኩት ዋ አይ ከዛ ደግሞ ይሄ ቀደም ካስማሰም ስኪም ዲም ዳም ዳ አውና እንዴት አሰብከው? አሁን እዚህ አልበም ላይም የነሱ ቀለሞች በጣም ደስ በሚል መልኩ አለና እንዴት አሰብከው ማለት እንዴት አመጣው ይሄንን ድምጸት ለሙዚቃ? አው እንዳልኩ አሁን እኔ ለምሳሌ ብዙ አመት ክለብ ተጫውቻለሁ ወደ 5 አመት እናም አካባቢ ናይት ክለብ ሰርቻለሁ እና እዛ መሃል ነው የብዙ ሰዎች ሙዚቃ አስተጣና የብዙ ሰዎችን አዘፋፈን ስታጣና ገባከ የሚያምርብህን ድምጽ አወጣጥ የብዙ አይነት ድምጽ አለ ያፍ ድምጽ አለ የደረት ድምጽ አለ ይሁዳል ያፋል ብዙ አይነት ድምጽ አወጣጥ አለ። የብዙ አርቲስቶች ስታጣና ያንዱ አፋ ያንዱ ድምጽ አወጣጥ ከሌላ ቦታ ነው ያንዱ ከሌላ ቦታ ነው ሁሉንም ታውቀዋለህ ማለት ነው እና የሚያምርብህንም ታውቃለህ በዛው መንገድ። እኔ ከዚህ ጋር ነው የሚያምርብኝ ማለት ነው። እንዳንዴ እንደውም ስቱዲዮ ውስጥ ራሱ ዜማ እየተቀረጸ ምናምን ተለምዶ ና ና ና ና ወይ ዋ አይ ላይ ይባላል ሌላ ሰው ዜማ እየቀረጸ እንዴ ሆነ ይባላል። ድሮ ልጅ አላት ነበር ቢሉ ይሄ ገፈን ቆጣ በኋላ ይሄው በልልኝ ነው ነገር ይሄው ሙልቀን ዋ አይ ከማለት አሁን አፌን ከፍቼ ነው ዞሮ ላል ብዙ ጊዜ ሬዲዮ ነው ሬዲዮ ነው ተጠቆ አለ በልል ሰው ዘላም ዝለይ ይላል አዩ ሆና ነው ለበደል ይያልኩ ወለ በጣም ደስ ብሎኛል። ደሞ ሁለተኛ አልበም በጣም ይፈተናል ብዙ አርቲስት ይፈተናል ሁለተኛ አልበም የመጀመሪያው አልበም ይወደደ ሰው ሁለተኛ አልበም ላይ በጣም ኤክስፔክት ያደርጋል። አዎ እንትን ይዞ ይጣበቃል ስክሪፕቶ አዎ ዲያርም
ታዲያ እውነት ነው በጣም ግን በጣም ያው እግዚአብሔር መስከን ነው ይባለው ምን ይላል በእውነት ከተበኩት በላይ ፍቅር ነው የሰጠኝ እውነት ነው አመሰግናለሁ በዚህ አጋጣሚ መድረሻህ ምን ይሆን የተለያዩ ትላልቅ እዚህ ፈርጅ ላይ ያሉ ድምጻኖች አሉ ዓለም አቀፍ ደረጃ ያሉ ሀገር ውስጥምና ዮሐናን ነገ ከነጎዲያ እንደው የት ላይ እናየዋለን አሁን እሱ ነው ዋናው ፕሮጀክት ደግሞ የሚሆነው ከዚህ በኋላ ደግሞ እንሰራው ልክ እንደነ አልፋ ብሎንዲ እንደነ ላኪ ዱቤ እንደነ ቲከን ጃፋ ኮሊሚያ ከዚሁ ከአፍሪካ ወጥተው ኢንተርናሽናል ሬጌ ሲን ውስጥ አገራቸውን ያስተዋወቁ ሰዎች አሉ። አንድ ነገር ግልጽ አድርጌ መናገር ፈልገው እኔ አሁን ኢትዮጵያን ባህል ለማስተዋወቅ ሬጌ ነው እንዴ ታዲያ ሚል ሰው አለ። እንደዛ አይደለም ሬጌ ደግሞ ራሱን የቻለ ካልቸር ከባ እዛ ካልቸር ውስጥ ኢትዮጵያን ማስተዋወቅ ነው የኔ ስራ። ሬጌ ቢባለው ካልቸር ዘር ሃይማኖት ቀለም ማይለይ ራሱን የቻለ ባህል ነው። እኔ እዛ ባህል ውስጥ ኢትዮጵያን ማስተዋወቅ ነው የኔ ስራ። እንዳልኩ እንግሊዝኛ አልበም ሊሆን ይችላል ምሰራው ኢንተርናሽናል ማርኬት ውስጥ ለመግባት ነው። አሁን ኢንተርናሽናል አርቲስት መሆን በጊዜ ደረሰ ይመስለኛል። በሚቀጥለው ደግሞ እንደዚህ ወደርቱን አልበም በኮንሰርት ይጀምራሉ። ገና አካባቢ ሊሆን ይችላል ጾም ሲፈታ። እንግዲህ ይጠብቁኝ ደግሞ። በጣም ጥሩ። ለማንኛውም መልካሙን ሁሉ መኝላለሁ ዮሐና። ስቱዲዮአችን ስለመጣ በጣም ነው ማመሰግነው። ሙዚቃዎቹን ሐሳብ እየጠቀስን ስናወራባቸው ነበር። የትኛው ልጋብስ? ለመውጫ ምን ትጋብዝልኛል? ብዙ ሰው ይወደደው የትኛውን ነው? እስካሁን ባለው ዳታ በርታን ከካስማስ ጋር ሰራነው። በርታን እንጋብዝ? ትችላለህ፣ እሱንም በጋብዝ ትችላለህ። እንጋብዛለን። አመሰግናለሁ። መሰንበቻ ይቀጥላል አድማጮቻችን። ሰላም ወጫላለን።